ስራሩ በተለይ ላይን ማራኪ ናቸው ደስ ይላሉ። ይሄን ስራ መከተል ነው ያለበት። ያለውን እናስቀጥላለን የሌሎ አካባቢዎች ላይ ደግሞ በስፋት እንሰራለን። የከተሞች ዘመናዊነትን አመላካች ከሆኑ መስፈርቶች መካከል ባላቸው ውበትና አረንጓዴ ገጽታ ይወሰናል። ከዘመኑ ጋር አብሮ የሚሄድ ጤናማ ንጹህ አየርና ውብ አረንጓዴ ስፍራዎች መኖር ለነዋሪዎቹ ምቹ፣ ለባለሀብቱና ለእንግዶች ሳቢ ብሎም የተነቃቃ ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲኖራቸው ያስችላል። በዚህ ረገድ በሀገራችን ተጠቃሽ ከሚሆኑ ከተሞች መካከል ሐዋሳ ከተማ ተምሳሌት ናት። በተለይ ከተማዋ ሳይት ፕላኖቿን መሰረት አድርገው የተሰሩ የመንገድ ዳርቻዎች አካፋዮች እና ደባቦች ላይ በሰሩ ያረንጓዴ ችግኝ ተከላ ብሎም የማስዋብ ስራዎች ከነዋሪዎች ባሻገር የጎብኚዎችን ቀልብ ከህለት ወደ ህለት ሳቢ ከተማነቷን ያስመሰከረች መጣለች። የሐዋሳ ከተማ በተለያዩ ጊዜያት በሀገሪቱ ከተሞች ውድድር ላይ የቀዳሚነት ሞገስ ከሚያሰጧት የልማት ተግባራት ውስጥ በመንገድ ዳርቻዎች፣ አካፋይ አስፓልቶችና አደባባዮች ላይ የተሰሩ የውበትና በአረንጓዴ ጽዋት የመሸፈን ስራዎቿ ነው። ይህም ከጊዜ ወደ ጊዜ በፍጥነት እያስመዘገበችው ካለው እድገት ጋር የሚመጥን ጤናማ ንጹህ አየርና ሳቢ ገጽታ ባለቤት አድርጓታል። ጥሩ ነው። እኔ አሁን ለምሳሌ መናኸሪያ አካባቢ ላይ የተሰራው ለእኔ ተመችቶኛል። ምክንያቱም በፊት አዋራ ነበረ፣ በጣም መኪና ሳያልፍ የሚያነሳው አዋራ አለ፣ እንደገና ሲቆሙ ነጸብራቅ አለ። አሁን ግን ያ ሁሉ ተከላክሎ አዋራው ምንም የለ። ይኸው እንደምታየው አምሮ የእኛም ሱቆች ደምቀው አሪፍ ነው። እውነት ነው፣ አሪፍ ነው በጣም። በአሁኑ ሰዓት የከተማ ማዘጋጃ ቤት ይሄንን ስራ በሚገባ በጥሩ ሁኔታ ሰርተዋል። ብዙዎቻችን ደስ ብሎናል። ሲጀመር በእርግጥ ትንሽ የሁኔታው ስላልገባን ተደናግረን ነበረ እና ግን በጣም በሚገርም ሁኔታ ቆንጆ ሆኖ ተሰርቷል። ብዙ ሰዎች ደግሞ ወደዚህ ስፍራ ለመዝናናትም በተለይ ፀሐይ ከበረደ በኋላ የሥራ ሰዓት ማምሻውን ብዙዎች እርጉዞችም ባልና ሚስት ሆነው ይመጣሉ፣ ህጻናት ይዘው ይመጣሉ፣ ይዝናናሉ። ብዙዎች ደግሞ እዚህ ጋር ወጣቶች ፎቶግራፍ ይነሳሉ። እኛም ደግሞ በምንሸጥበት ቦታ ላይ ጥሩ እይታ እያየን ሳይቱ ደስ እያለን ደስ ብሎን ነው የምንውለው። ይሄ በመሆኑ ደስ ብሎናል በጣም። የመንገድ ዳርቻዎችን በፕላኑ መሰረት ከተማ ፕላን አለው። ያንዳንዱ ሳይት ያንዳንዱ ፕላን ያለው የግለሰቡን የራሱ በስታንዳርዱ መሰረት ፓርኪንግ ስፔስ አለውና ያንን ጠብቀን ነው እየሰራን ያለ ነው። በየመንገዱ ዳርቻ ያሉ ሜዳኖች ደረጃቸውን ጠብቆ እየለሙ ናቸው። የለሙ አሉ፣ ልማቱንም ደግሞ ያስቀጥልን ያለናቸው አሉና የሚቆም ስራ አይደለም። በተለይ በሐዋሳ ከተማ ሳይት ፕላኖቿን ማዕከል ያደረጉ በአረንጓዴ ማስዋብ ዋናነት አስተዳደሩና ህብረተሰቡ በጋራ ሆኖ ሳይቆራረጥ ባልተዳረሰባቸው አካባቢዎች በትኩረት እየተሰሩ መሆናቸው ውበትና ጽዳቷ ከዘመኑ ጋር የሚመጥን ዘመናዊ ከተማ እንድትሆን አስችሏታል። የዛን ጊዜ በጣም ክራውድድ ነበረ፣ ብዙ የሚያጨናንቁ ነገሮች አሉ። ለስራም ለነጋዴም የሚመቹ ሁኔታዎች አልነበሩም። ብዙ ሰዎችም ደግሞ በዚህ ስፍራ የስርቆትም እንትን ነበረ። አሁን ግን በግላጭ ሰው ነጻ ሆኖ ይመላለሳል። የእግረኛ መንገድ አለው። ማረፍ ለሚፈልጉ አርፈው ዛፎችም ስላሉ ዛፎች ላይ ጥላ ስላለ እዚህ ቁጭ ብለው ይዝናናሉ፣ የራሳቸውንም ሬስት ያደርጋሉ። በቃ ለሚሰሩ ስራ ለሚያደርጉትም ነገር ሬስት ያደርጋሉ። ሳይቱ በጣም ደስ ይላል። ይሄ ደግሞ ቀጣይ በሚመቹ ቦታዎች ላይ ቢቀጥሉና ቢሰሩ በጣም ደስ ይለኛል። እንደ ከተማ ነዋሪነት ላይን ማራኪ ናቸው፣ ደስ ይላሉ፣ አሪፍ ነው በጣም። ባይሆን እንደው እነዚህ አሁን እዚህ መሀል ላይ እነዚህ ተተከሉት እንዲህ ከፍ ከፍ ብለው ለጥላ የሚሆኑ ዛፎች ቢሆኑ ደግሞ የበለጠ ሰው ይጠቀማል። አሁን ፀሐይ ሲሆን ያ አካባቢ ላይ በጣም ፀሐይ አለ፣ ግን እሷን እንደውም ዛፎች እነዚህ የሚያማምሩ ዛፎች አሉ አይደለ? በእንደነሱ አላሙራ አካባቢ ያሉ ዛፎች አሉ፣ ወደ አዲሱ መናኸሪያ መሄጃ ያሉ ዛፎች በእንደነሱ አይነት ቢሸፈኑ፣ አሁን እነዚህ እሱ ቢተከሉ ጥላው ጥሩ ይሆናል። ከዛ ውጪ በጣም ያምራል። እኛ አዋራ ተገላግለናል። በጣም በጣም ጥሩ ነው። ትኩረት ተሰጥቶ የሚሰራ ስራ ነው።
የግሪነሪውን ፓርት እንደውም ደግሞ የጽዳትና ውበት ስራም በመንግስት በበጀት ተደግፎ የሚሰራ ስራ ነው። ከዚህ ውጭ ደግሞ በህብረተሰብ ተሳትፎም ይሰራል። ሁለቱም ስራ አረንጓዴ ልማት ስራም በህብረተሰብ ተሳትፎ በሰፊው ይሰራል በከተማ ውስጥ። እንደውም ደግሞ የጽዳትና ውበት ስራም በመንግስት በጀት የሚሰራው እንዳለ ሆኖ በህብረተሰብ ተሳትፎም የሚሰሩ ስራዎች ናቸው። በተለይ በተለይ ከከተሞች እድገት ጋር በተያያዘ የሚፈጠሩ የአየር ንብረት ብክለትን ለመከላከል የአረንጓዴ ጽዋት በመትከል ንጹህ አየር እንዲኖር ማድረግ አስፈላጊ ነው። በዚህም ጽዱ ንጹህ አየርና ውብ ገጽታ እንዲኖር የዋሳ ከተማ በየጊዜው ከሚሰሩ የልማት ስራዎቿ ተጠቃሽ ተግባሯ ነው። ይህም ከውበት ባሻገር ለከተማዋ ኢኮኖሚያዊና ማህበራዊ እንቅስቃሴዎች እንዲነቃቁ እገዛ ያለው ነው። በከተማ ልማት አዋሳ በጣም ጥሩ እየሄደ ነው ያለው። ሌሎ አዳዲስ መንገዶችም እየወጡ በቃ እኔ ጥሩ ነው አሰራሩ። በተለይ አሁን እነዚህ ለሌዊ እዚህ መናሪያ አካባቢ ያለ መንገድ አሁን የዛ አይነት መንገድ የትም የለም። በጣም ሰፊ ነው መንገደኛ እንድልብ ተዝናንቶ ነው የሚሄዱ። አሁን ሌላ ቦታ እየተጋጨ ነው። አሁን ሌላ ከተሞች ቢሄድ አዲስ አበባ አሁን ናዝሬት ትንሽ አሁን እያሻሻሉ ነው። ግን ይሄ የበለጠ ነው። ብዙ ሰው ነው የሚሄዱ በአንድ መንገድ ተዝናንቶ ነው የሚሄዱ። በከተማዋ የመንገድ ዳርቻዎች፣ የአስፓልት አካፋዮችና አደባባዮች አካባቢ ጽዱ ውብና የአረንጓዴ ችግኝ ተከላ ያልተጠናቀቁትን ለማጠናቀቅ ብሎም ያልተደረሰባቸው ስፍራዎችን ለማዳረስ ከተማ አስተዳደሩ እየሰራ ይገኛል። በዚህም ነዋሪዎች ደስተኛ መሆናቸውን ይናገራሉ። አካባቢ ልማት ላይ የሚያመጣው ተጽዕኖም ታሳቢ ተደርጎ የሚሰራ ስለሆነ ለውበት ብቻ አይደለም የአየር ንብረት ለውጥ ተግዳሮትንም የሚሸፍን ሆኖ እንድናገኘው ስለምንሰራ ያው የተጀመረው አለ። እኛም ደግሞ ያንን ማስቀጠል ነው ያለው። ኃላፊ ያስቀጥላል የሚመጣውም ያስቀጥላልና ስራው የሚቆም ስላልሆነ አምና የተጀመሩ የመንገድ ዳር የማስዋብ ስራዎች አሉ። እነርሱን ይዘን ዘንድሮም ተጨማሪ ሳይቶችንም ይዘን እየሰራን ያለንበት ሁኔታ ነው ያለውና ቀደም እንዳልኩኝ በስታንዳርዱ መሰረት መሆኑ አንድ ነገር ሆኖ በየቦታ ያለው ደግሞ በመንግስት የሚለማ ፓብሊክ ስፔስ እንደውም ደግሞ በህብረተሰብ የሚለማ በዛ አግባብ ስራ ላይ ነው ያለነው። እያስቀጠልን እየሰራን ነው ያለነው። የከተማ ነዋሪዎች በለሙ አካባቢዎች አረፍ ብለው ንጹህ አየር የሚወስዱባቸው አረንጓዴ መስኮች መኖራቸው የአእምሮ እርካታ የሚያገኙበት ድባብ ፈጥሮላቸዋል። ከዚህ በተጨማሪም የእግር ጉዞ እንቅስቃሴ ለማድረግ ምቹ ስፍራዎች እንዲኖር አስችሏል። በፊትም ጥሩ ነበረ ከቀድሞም አዋሳ ያይታው አሁን ደግሞ የበለጠ እየተሻሻለ ነው። መቀመጫ ሳይቀር እንደኛ አይነት አዛውንቶችም እንዲቀመጡ መቀመጫው ሁሉ ተጨምሯል። ሌላ ይሄ ደግሞ የቆየ ዛፎች ዘንባባዎች ቢሆኑ ሌላ ቦታ ደግሞ እየተተከለ እየደረሰ ነው። ሌላ መንገዶች እና አዋሳ የሚነገር ነገር የለም። ያው እዚህ ነዋሪ ስለሆንኩኝ እኔም ይኸው በዚህ እድሜ እየተዝናናው ነው በጥላ ለዚህ ጥሩ ስለሆነ ነው። ደስ የሚል ነው። አረንጓዴ ደግሞ ሲታይ በጣም ደስ የሚል ነው። ሀዋሳ ማለት ውቤቷ፣ ሀዋሳ ማለት እንደዚህ አረንጓዴዎች ነው ውቤቷ ያደረገው። ከዛም ደግሞ ሰውም እንደዛው እየሰራ ይሰራል ማለት ነው። በተለይ በዚህ በአዲሱ ከንቲባችን በጣም ሲሰራ፣ አሁንም ቢሆን እየሰራ ነው። ራሱ ወርዶ መንገድ ላይ ራሱ እየሄደ ቢሮ ሳይቀመጥ ወርዶ እየከታተለ ችግር ምን አለ ብራ ህብረተሰቡን እያወራ በጣም ችግር ያለች ቦታውም እያስተካከለ ለዛው እየተሰራ ነው። አላማችን በከተማ ውስጥ ያለው አብዛኛው የለማ ነው፣ የለማውን ማንከባከብ ነው። ወደ ዳር ያሉትንም ደግሞ በፕላኑ መሰረት ከከተማ ፕላን ዘርፍ ጋር ተቀናጅተን እነርሱ በፕላኑ ላይ የተቀመጠውን ይሄ በፕላኑ ላይ ይሄ ይመስላል ብሎ በሚሰጡን መሰረት እነዛንም ደግሞ ህብረተሰቡን አሳትፈን ወደፊት የተሻለ እንዲሆን ከተማ መሀል ያለው የመንገድ ዳርቻ የማስዋብ ስራ ወደዛም ወደሚቀጥሉ ከከተማ ወጣ የሚሉ አካባቢዎች ላይ የማድረስ ስራ አቅደን ይዘን ነው ያለ ነው እና በዚህ አካሄድ አጠናክረናል፣ የተሻለ አድርገናል። ከነበረው በተለይ ማኔጅመንቱን ፓርት በደንብ ይዘናል ዘንድሮ። ይህን ስራ መቀጠል ነው ያለበት። በዚህ በተለይ በአረንጓዴው ዘርፍ ይህንን
ስራ ከተማይቱ አዋሳ በውበቷ የታወቀች ነች ራሱ ተፈጥሮ የሰጣ ጸጋ አለ እንደገና ደግሞ በዚህም ላይ ደግሞ የከተማው አቀማመጡ ራሱ ሳይቶቹ ሌላውን ሰው እንዱ ደስ የሚያሰኝ ነው በተጨማሪ ደግሞ ይሄንን ትንሽ ነገር ብታከለበት እንደገና የተጨማሪ ውበት ያመጣልና በዚህ ነገር ህብረተሰቡንም ቢያነቃንቁ ተሳትፎ እናድርጋለን በዚህ ነገር እስካሁን ባለው ነገርም ጥሩ እንቅስቃሴ ነው ያለው ደስ ያለን ምን መለከተው እውነታው እኔ በጣም ደስ ያለኝ ተናገሪ ካልኩኝ ይሄን እናገራለሁ ምክንያቱም የተጠቀምኩ ስለሆነ ከዛ በፊት ደሞ የነበረውን ሁኔታ ስለማቀው ከዛም በፊት የነበረውን አቀዋለሁ እኔ አሁን ከዚህ ተሰርቶ አይደለም የመጣሁት እኔ ሳይሰራም በፊት ስለነበርኩኝ ጥሩ ነው አሁን ተቀይሮልን ለኛ በጣም ጥሩ ሆኖልናል ያን እናገራለሁ እውነታው በሰፈር ላይ ያለውም ጥሩ ነው ጽዳት የሚሰሩትም ይሁን እንደዚሁ ይጠርጋሉ ጠዋት ይመጣሉ ማታ ይጠርጋሉ አሁን እዚህ ሰፈር ላይ ጠዋት ይመጣሉ ይጠርጋሉ ማታ መጥተው ይጠርጋሉ ይቀጥል ነው እንግዲህ አሳ እየሰፋ እየሄደ ነው እየሰፋ ስለሆነ በስፋቱ መጣን ያው እንደዚህ ማስዋቢ መቀጠል አለበት ነው እኔ ያው በአንድ አይቻልም ደረጃ በደረጃ ብዙ ወጪ ስለማሰጥ ቢቀጥል ይሻላል ነው አሁን ለምሳሌ መሃል ከተማ አለ አዲስ ከተማ አለ እንደዛ ቢቀጥል ጥሩ ነው ወደዚህኛው ያው ቅድም እንዳላችሁም በጣም ተሻክሏል እዛ ተራራም ራሱ ታቦር አካባቢ እየተሰራ ነው አሁን ቢቀጥል ጥሩ ነው የቀረው ማለት ነው አስተያየቱን ውስጥ በቀጣይ ግሪን የሆኑ አካባቢዎች እንዲበዙ ማለት አንዳንድ ቶሎ የሚዘርሱ ዛፎች አሉ እነዛን ክፍት ክፍት የሆኑ ቦታዎች ላይ ለህዝብ አገልግሎት የሚሰጡ ቦታዎች ላይ ለይተን ዛፎችን እንተክላለን ብለን አቅደን ያለ ነው ጀምረናል ወደዚህ ጨረታ ወጥተን አሁን ግዥውን ፈጽመን ነው ያለነውና ጥሩ አየር ህብረተሰቡ መተንፈስ እንዲችል ውበት ያላቸው ዛፎች ለጥላይም ሆኑ እነዛን ተክለን ያው ከተማውን የተሻለ ውብ እንዲሆን እናደርጋለን ብለን እናስባለን ያለውን እናስቀጥላለን የሌሉ አካባቢዎች ላይ ደግሞ በስፋት እንሰራለን ብለን ከጊዜ ወደ ጊዜ የአየር ንብረት ለውጥን የሚቋቋሙ የአረንጓዴ ልማት ተግባራት ፕላናቸውን ማዕከል አድርገው መልማታቸው ከከተማው ውበትና ጽዳት ባሻገር ለበርካታ ወጣቶች የስራ እድል ፈጥሮላቸዋል በዋናነት ያው ያለውን ማንከባከብም አንድ ስራ የለሙ ሳይቶችን እንክብካቤ ማድረግ ለምሳሌ በተለይ ግሪነሪ ፓርት ላይ በደንብ እንክብካቤ ካልተደረገ የአንድ ቀን ፀሐይ በቂ ነው ያለነው ከተማ ውስጥ ነው በዛም በዚህም ያው ኮብልስቶን ነው አስፋልት ነው ቤት ነው ይሄ ለተነፍስ የሚችለው በደንብ እንክብካቤ ከተደረገለት ብቻ ካልሆነ የአንድ ቀን ፀሐይ በቂ ነው ስለዚህ ያ እንዳይሆን እንክብካቤ በደንብ ነው የተደረገለት ሚዳኖቹ በተለይ በአስፋልት ዳር ላይ ያሉና በአስፋልት መካከለ ያሉት እንክብካቤ ተደርጎላቸዋል ምንድነው ጥቅሙ ብለን ስናስብ ያው ለዜጎች ስራ እድልም ይፈጥራል ከተማውም ውበቷን ይዘንድ ተቀጥል ያደርጋልና ስለዚህ በዚህ አካሄድ ያው ስራው ቀጥሏል ከተማዋ ከዚህ በፊት የነበራት የቱሪስት ማይከል የሆነችበት አሁንም ይዛን የቀጠለችው ምንም ወዳላ ይቀረችበት ነገር የለም ወዳላ ያደረጋት ነገር የለም ይሄ ምንድነው የተሰሩ ስራዎችን ማኔጅ ስለተደረገና ስለተያዘ ነውና አዳዲስ ስራዎችን የሚጀምርናቸው አሉ አምና ጨረታ ወጥቶ ያላለቁ ስራዎችን ይዘን ይቀጥለናል አሁንም ለንሰራ ፓብሊክ ስፔሶችን ለናለማ እቅድ ይዘን ጨረታ ወጥተን ያለንበት ቦታዎች አሉና እንዲህ አይነቱ የከተማ ልማት በቀጣይም የተጀመሩትን በማጠናቀቅ ዋናነት የህዝብ አገልግሎት ባለባቸው ስፍራዎች በተጠናከረ መልኩ ለመስራት አስተዳደሩ አቅዷል ከዚሁ ጋር በተያያዘ የለሙ አካባቢዎችን መንከባከብና መጠበቅ የሁሉም አካላት ድርሻ ሊሆን ይገባል እኛ ለምሳሌ አሁን ልጆች መተው እዚህ ላይ ሳር ላይ ሲወጡ ካየን እናባረራለን እንከለክላለን ምክንያቱም እኛም የምንጠቀምበት ስለሆነ እኛ ሁን ያንን እኛም ራሱን የምንከላከሉ እዚህ አካባቢ ያለው ሁሉም ያባረራል እኮ ማንም ጥበቃዎቹን የሆቴል ብታያቸው ያባረራሉ ሰፈር ላይ ያሉ ሰው ሁሉም ሳር ላይ የሚተኙትን ያው ታሞ ምናምን ድንገት አሁን በህመም መጥተው የሚተኙትን አትከለክልም ግን እንዲሁ ልጆች ትንንሽ ልጆች እየወጡ የሚጨፍሩትን ታባረራለ ምክንያቱም የጋራ ነው ጥቅሙ ውበት ብቻ ሳይሆን
ራሱ ይሄ እዚ መኖሩ ራሱ እኛ እንዳልነ ካዋራ ተከላክሎና ከማማሩ ወጪ ማለት ነው። ስለዚህ ያንንም ስለመከላከል አብረህ ነው ይሄን የመሰለ ፕሮጀክት ተሰርቶ ኢንቨስት ተደርጎ የተሰራውን ደሞ መጠበቅና መንከባከብ ያስፈልጋል። በርግጥ እኛ እንዳካባቢ አንዳንድ ጊዜ ቆሻሻ ይጥላሉ፣ ሸንኮራ በልቶ ጸይጎዳና ልጆችም ሌላውም ትልልቁም ሰዎች ይጥላሉ። ያንን እንግዲህ እንደገና ከዛፎች ላይ የሚወድቁ ቅጠላ ቅጠሎች ቆሻሾች አሉና እነኛን ጠብቆ የሚጠርጉ ጽዳት የሚሰሩ ሰዎች ባለመኖራቸው ብዙ ጊዜ አካባቢው እንደሚገባው ጽዳቱን ላይጠብቅ ይችላልና ይሄንን በዛ የሚመለከተው ክፍል ከተተል ቢያደርግ ጥሩ ነው። አብረተሰቡ በጣም እንትኑ ከንቲባው ስር ሆዶ የተገፍ ድጋፍ እየሰጠ እዛ ችግር አለ እያሉ እየተራረጡ እየሰሩ ነው። ይሄ ደግሞ አልተሰራም የሚልበት ነገር የለም። በጣም እየሰሩ ነው። ተቆጣጣሪዎች ሳር እንዳይበላ አበባ እንዳይነካ እንደዚህ ያሉት ሰዎች እየተከታተሉ ነው። አሁን እንዳየኸውም ደግሞ እየተከታተሉ ነው። ምንም ችግር የለውም። ደስ ይላል። አረንጓዴ አሁን እንዳየው እንደ ሲሚንቶ እንደ እንትኑ አይደለም። አይታል አረንጓዴ ሳር እየተጠበቀ ነው። ምክንያቱም በሰውሃል በእንትን እየተጠበቀ ነው ማለት ነው። በጣም ጥሩ ደስ የሚል ነው። ስታይ ደግሞ እንኳን እኔ አንተ ራስህ ስታየው አሁን ሰዎች ተከታተሉ ሲያዩ ደስ ይልህ ነበር። አሁን እኔንም እንደዛ ደስ ብሎኛል። በጣም እየተከታተሉ ነው፣ እየለፉ ነው። ስለዚህ በጣም አዋሳን በደንብ እንደ ከዚህ የበለጠ ውብ እንድትሆን እየተሰራ ነው። ከዚህ በኋላም የባሰ ውብ እንደምትሆን እተማመናለሁ። በዚህ እያንዳንዱ ሰው ደጃፉን ቢያጸዳ፣ ከግቢ የሚወጣውን ቆሻሻ በአግባቡ ቢያስቀምጥ ከተማችን የበለጠ ጽዱ ትሆናለች። ዞሮ ዞሮ ቆሻሻ ከተከማቸ ለበሽታ ተጋላጭ ነው የሚሆነው። ወባ ሊያመጣ ይችላል። ስለዚህ የተለያዩ ተላላፊ በሽታዎችን ሊያመጣ ይችላል እና ህብረተሰቡ በዚህ ላይ በጣም ቢተባበረን። የሚሰሩ ማህበራቶች አሉ፣ ቆሻሻን ከእያንዳንዱ ቤት ዞሮ የሚወስዱ አሉ። እነዛ ጋር አንዳንዴ ትንሽ ብር ነው የሚከፈለው። ለዛ ውል ገብቶ ቆሻሻ የማይሰጡ አካባቢዎች ይኖራሉ። ከዛ ከማህበር ጋር አቀናጅተን እስከ ቀበሌ ድረስ አውርደናል ታች። ነገር ግን የሚሰጡ አሉ፣ የማይሰጡ ደግሞ ቆሻሻ አውጥቶ አካባቢዎች ላይ አውጥቶ የሚጥሉ አሉና ያንን ህብረተሰቡ ቢተባበረን ለራሳችን ጤናም ስለሆነ ለከተማችን ውበት ስለሆነ ለኛ ጥቅም ስለሆነ ይሄንን ማሳሰብ ፈልጋለሁ፣ አደራ ማለት ፈልጋለሁ። የዋሳ ሐይቅ ከተንተራሰችው ሐይቅ ባሻገር ሳይት ፕላኖቿን መሰረት ያደረጉ የመንገድ ዳርቻዎች፣ የአስፓልት ላይ አካፋዮችና አደባባዮች ዙሪያ በየጊዜው አረንጓዴ ችግኝ ማልበስና ማስዋብ በነዋሪዎቿ ተወዳጅ፣ በቱሪስቶች ተመራጭና በባለሀብቶቿ ሳቢ ከተማ አድርጓታል። ይህም ከዘመኑ ጋር ተመጣጣኝ የሆነ ጤናማ ንጹህ አየርና ውብ ከተማነቷን አስቀጥላለች።